ተንቤን ብቻ እያሉ ደግሞ የነበረውን የምናስታውሰው ፋየር ምናምን ሁሉ ነበረ ጩኸት የነበረአሁን አሁን እንግዲህ ነፍስ ውጪ ነፍስ ግቢ ላይ ነው አሁን ያሉት አሁን ላይ ያለው ድርድር ላይሆን ይችላል ንግግሩ የሚደረገው በአንድ ሀገር እና እዛች ሀገር ላይ ጦርነት ባወጀ ቡድን ጤንስጥልን እንደምን አላችሁ ዋልታን ነጋገር የተሰኘው ሳምንታዊ ግብራችን ጀምሯል ስንታዩ ሀባተኔ በዛሬ ቆይታችን በፌራሉ መንግስትና በሽብርተኝነት ከተፈረጀው ህወሀት የሰላም ንግግር ጋር በተያዘ ቆይታ እናደርጋለን ለዚህ ደግሞ እንግዳ ጋብዝናል እንግዳችን አቶ ውብሸት ሙላት ናቸው የህግ ባለሙያ ና በአሚኮ በተለይም ደግሞ በአማራ ሚዲያ ኮርፖሬሽን ባለፈው አመት ነጋሪት በሚሰኝ እለታዊ ፕሮግራም በትልቁ ሲሳተፉ እናስታውሳቸዋለን ለጊዜው አመሰግናለሁ ውብሸት ወደ ጉዳያችን እንግባ ና በቃሉ ራሱ ክርክር አለ የሰላም ንግግር ድርድር የሚለው ልዩነት አለው ብሎ መንግስትም የሰላም ንግግር የሚለው ነው ይዞ እየሄደ ያለውና ጭሩ ምንድ ነው መሰረታዊ ልዩነታቸው ከሚለው እንነሳ እንደም አመሰግናለሁ ስንታዩ በእርግጥ ይ ሰላም ንግግርና ድርድር ከህግ አንጻር የሰላም ድርድር የህግ ኮንሴፕት አይደለም በብዛት በዋናነት ማለት ነው የህግ ኮንሴፕቱ ወይም ደግሞ የህግ ጽንሰ ሀሳቡ ያለው እና ግጭትን ለማስወገድ ወይም ደግሞ ለማብረድ ጥቅም ላይ የሚውለው ድርድር ወይም ኔጎሽሽን የሚባለው ነው ከዛ ሚዲሽን ወይም ኮንሲሌሽን የሚባላለ እርቅ ልትለውም ትችላለህ ሽምግልናም ልትለው ትችላለ ከዛ ግልግል ወይም የግልግል ዳኝነት የሚባላለ አርቢትሬሽን ከዛ ደግሞ በፍርድ ቤት የሚያልቁ ጉዳዮች አሉ ማለት ነው ስለዚህ ድርድር አለ ከዛ ግልግል ወይም ደግሞ እርቅ ያልኩ አለ ከዛ አርቢትሬሽን አለ ከዛ ዳኝነት አለ እና የሰላም ንግግር የሚባለው ለነዚህ መነሻ ነው የሚሆነው በብዛት ማለት ነው የፒስቶክስ ፒስቶክ ሊባል ይችላል የሰላም ንግግር እንዴት ወደ ድርድር ይገባ ወይም ደግሞ እንዴት ወደ ሽምግልና ይመጣ ወይም እንዴት ወደ አርቢትሬሽን ይከድ የሚለውን መጀመሪያ ላይ መነጋገር መቻል አለብህ ማለት ነው እና በተባበሩ መንግስታት ድርጅት ይሄ የታወቀ ነው ፒስ ፕሮሰስ ወይም ደግሞ የሰላም ሂደት የሰላም መፍጠር ሰላም ማውረድ ወይም ፒስ ሜኪንግ ከዛ ዋንስ ሰላም ከፈጠርክ በኋላ ያንን ሰላም መጠበቅ መቻል አለብህ ፒስ ኪፒንግ ከዛ ፒስ ቢልዲንግ እንዲህ የሚባሉ ነገሮች አሉ እና በተለይ ከኔጎሽሽን በፊት ከድርድር በፊት እንደራደር ማን ሲያገናኝ ማንና ማን ተገናኝቶ ነው የሚያወራው የመሳሰሉትን ወደዚህ ወደ ጠረምጴዛ ለማምጣት የሰላም ንግግሮች ይኖራሉ ማለት ነው ለምሳሌ በኢትዮጵያ መንግስትና በሽብር ቡድኑ መካከል የተደረጉ አልፎ አልፎ የሰማናቸው እንትኖች አሉ ለምሳሌ ጅቡቲ ላይ የተደረጉ የተባሉትን እንደ ሰላም ንግግር ወይም ደግሞ እንደ ፒስቶክ ልትወስዳቸው ትችላለ ማለት ነው ስለ ሰላም እንዴት አድርገን ጦርነትን አስቁመን ወደ ሰላም እንምጣ ወደ ነጎሽሽን እንሂድ ወደ ድርድር እንሂድ ወይስ በፍርድ ቤት ጉዳዩ ይታይ ያለማ ፍርድ ቤት ወይስ ደግሞ አርቢትሬሽን በግልግል ዳኝነት ይታይ ድርድርስ ከሆነ ደግሞ በሶስተኛ ወገን አማካይነት ይሁን ራስ ራስ ብቻ እንነጋገር እነዚህን የመሳሰሉትን የምትነጋገርበት ፒስቶክስ ይባላሉ ማለት ነው መጀመሪያ ላይ ያሉት ከህግ ጽንሰ ሀሳብ አንጻር ይሄ ቅድመ ንግግሩ እሱን በአጠቃላይ ፒስቶክ ልትለው ትችላለህ ከዛ ቀጥሎ ያለው ድርድር ነው ድርድር ኔጎሽሽን ነው ግን አሁን ላይ ያለው ድርድርም ላይሆን ይችላል ማለት ቃሉ ይሄ አሁን ያልኩ ኔጎሽን ከዛ አለፍ ያለ ነው ኢሲምስ ሚዴሽን ይመስላል የእነዚህ ልዩነቱ ምንድነው በብዛት በኔጎሽሽን ጊዜ ወይም በድርድር ጊዜ ሁለቱ ቡድኖች ራሳቸው ናቸው ሁሉንም ነገር የሚያደርጉት እርስ በርስ መነጋገር መደራደር ነው ኔጎሽሽን ሶስተኛ ወገን በጣም ቢጠና እንደው ቦታ ማመቻቸት መታዘብ ምናምን የመሳሰሉት ናቸው የሶስተኛ ወገን ሚና በዚህ ጊዜ የሚሆነው ይሄኛው ግን ካየው ከዛ ለፍ ያለ ነው ማለት ፒስ ብሮከርስ አሉ ይሄንን የሚያመቻቹ ሰዎች አሉ ይሄንን የሚያመቻች ብቻ ሳይሆን አደራዳሪ ተብሎ የተሰየሙ ሰዎች አሉ አደራዳሪ የሚባሉ ሰዎች ካሉ ሚዲተርስ ናቸው ማለት ማለት ነው ያደርጋሉ የሁለቱን ያገናኛሉ ማለት ነው ስለዚህ ከድርድርም ማለፍ ያለ ነው እንደውም ቃሉ ድርድር ሳይሆን በሶስተኛ ወገን አማካይነት የሚደረግ ንግግር ይሆናል ሚዲሽን ይሆናል ኢቨን ኮንሲሌሽን የሚባልም አለ የኮንሲሌሽን ልዩነቱ ምንድን አብረው እነዚህ አደራዳሪዎቹ እውነታውን ለማውጣት መረጃዎችን ለማሰባሰብ የተካካዱባቸውን ነገሮች ለማውጣት ኢንኳሪ አቋቁመው ይህን የሚያጣራ ኮሚሽን ነገር ሁሉ አቋቁመው ሊያጣሩ ይችላሉ ወደ ኮንሲሌሽን ከፍ ይላል ማለት ነው እና በዋናነት አሁን ያለው ደር ጉድ ኦፊስ በኢንተርናሽናል ጉድ ኦፊስ ወይም ደግሞ ም ጉድ ኦፊስ የሚባሉ የትኛውም ሀገር ወይም ደግሞ የትኛውም ዓለም አቀፍ ድርጅት ወይም የትኛውም ክልላዊ አህጉራዊ ወይም ቀጠናዊ ድርጅት ኢኒሽቲቭን ተነሳሽነቱን ወስዶ ንግግር እንዲጀምሩ ለማድረግ ስ መብትም አላቸው ይህን የመጠየቅና ፋሲሊቴት የማድረግ የአፍሪካ ህብረትን እንደዚህ ብትወስደው ነገር ግን ሰው ሰይሟል ደግሞ ይህንን ሚዴት የሚያደርግ ኦሊሴን ጎባሳንጆ ተመድበዋል ኦልሞስት አደራዳሪ ናቸው ሌሎቹ ለሰዎችም ተጨምረዋል ስለዚህ ከዛ አልፎ እንደው ሚዲሽን ይመስላል ለማለት ነው ጥሩ እንግዲህ መንግስት እየወሰደ ያለው የሰላም ንግግር በሚለው ነው ይሄን ያለ ነው ድርድር አይደለም የሚል እንትን አለ ግን ዞሮ ዞሮ ለሰላም ንግግር ምን ድርድር የተቀመጡት የፌዴራሉ መንግስትና በሽብርተኝነት የተፈረጀ ቡድን ነው በህግ ፊት የሚኖራቸው ቦታ ምንድነው እኩል ማድረግ ይቻላል ወይ የሚል የህግ ጥያቄዎችም ይነሳሉ ስለያሉት አሳብ ምንድነው አዎ እንግዲህ እንዳልኩ አጠቃላይ ፕሪኔጎሽሽን ያሉት ያው ሰላም ንግግር ነው የምትላቸው እንግዲህ የሚነጋገሩት ናቸው ወይ እኩልናቸው ወይ የሚለው እና ተመሳሳይ ወይ የሚለው ትንሽ አስቸጋሪ ነው ማለት እንግዲህ ጦርነት ታውጇል ጦርነት ያወጀ ቡድን አለ ያንን ጦርነት ያወጀው ቡድን ክልላዊ መንግስት አይደለም በህግ እውቅና የተሰጠው ድርጅት አይደለም ም በኢትዮጵያ መንግስት በአሸባሪነት የተፈረጀ ነው ግን ዝሮ ዝሮ ጦርነት ያወጀ አካላለ አንድ ኢንሰርጀንት ቡድን አለ ማለት ነው አንድ አማጺ ቡድን ያ ቡድን ደግሞ ትንሽ ተጨማሪ ነገሩ በሽብር ተፈረጀ የሽብር ድርጊት የሚፈጽም አሸባሪ ድርጅት አማጺ ቡድን ወይም ጦርነት የከፈተ ቡድን አለ እና የኢትዮጵያ መንግስት አለ የኢትዮጵያ መንግስት ህጋዊ መንግስት ነው እንደ ሀገር የሀገሪቱን የሚያስተዳድር መንግስት አለ በነዚህ በሁለቱ መካከል ነው እንግዲህ የሚደረገው ስለዚህ በዋናነት ዋሪንግ ፓርቲስ ወይም ጦርነት ላይ የገቡት ቡድኖች አሉ በነዚህ ቡድኖች መካከል ነው አሁን ጦርነቱን ለማስቆም ንግግር የሚደረገው ማለት ነው እና ያው ንግግር የሚያደርጉ ቡድኖች አሉ ነው ልንል የምንችለው ከህግ አንጻር የትኛው ህጋዊ ነው የትኛው ህግ ወጥ ነው ካልክ ያኛው ኦልሞስት በአለም አቀፍ አይን እነን ኢንቲቲ ነው ወይም ደግሞ እንደ ሰው የምትወስደው እንደ ሌጋል ፐርሶናሊቲ እንዳለው የምትወስደው አደለም የኢትዮጵያ መንግስት ደግሞ ያው የታወቀ ነው መንግስት ነው ህጋዊ ነው ሀገር የሚያስተዳድር ነው ኢትዮጵያ የምትባል ስቴት አለች ማለት ገቨርንመንት የሚለውን ብትተው እንኳን ስቴት አለች ኢትዮጵያ ስቴት አለች ትግራይ የምትባል ስቴት ወይም ምናምን ደግሞ የለም ኦፍኮርስ ያንንም ደግሞ ህጋዊ መሰረትም የለውም ያንን የመወክልና የማስተዳደር ማለት ነው እና ከህግ አንጻር ድርድሩ ወይም ውይይቱ ወይም ንግግሩ የሚደረገው በአንድ ሀገር እና እዛች ሀገር ላይ ጦርነት ባወጀ ቡድን ነው ማለት ነው ይህን ያነሳውት በተደጋጋሚ አሜሪካን ጨምሮ የተለያዩ ህብረቶች ሁለቱም ወገኖች ወደ አስቸኳይ ተኩስ መምጣት አለባቸው እና ሌሎች ቅድመ ሁኔታዎችን ያስቀምጣሉ በጣም ግፊ ና እኩል ስለሚዋቸው ነው የሆነ ሆኖ ግን ከማን ጋር ነው የምደራድረው የሚል ሀሳብ ያነሳ ነበር ህወሀት በተደጋጋሚ እንደምናስታውሰው በተለይም ሁለተኛውን ዙር ወረራ ከፈጸመ በኋላ በተለይም አማራና አፋር ብዛት ያደረሰውን ውድመት እናስታውሳለንና በዛን ወቅት ጦርነቱን እያሸነፍኩ ነው እጃችሁን ስጡ እንጂ ከማጋር እደራደር ይችላለሁ የሚል ሀሳብ ሲያነሳ እንደነበረ እናስታውሳለን በተደጋጋሚ የሰላም አማራጮችን ገፍቶ ነው እንግዲህ ወረራውንም የፈጸመው እንደገና ሶስተኛ ዙርም እንዲሁ የፌዴራል መንግስት የሚሰጠውን የተናጠል ተኩስ አቁም ውሳኔ እየተከተለ ህወሀት እንደ ጥሩ ነገር ሲጠቀምበት ነበር ለወረራ እነዚህ ሁሉ ሲያደርግ የድርድር ፍላጎት እንዳልነበረው ሰላምን ለመቀበል እንደማይፈልግ በተደጋጋሚ ያሳይቷል ዘግየት ሲል ደግሞ ወደዚህኛው ስናመጣው የአፍሪካ ህብረትንም የመቀበል ነገር አልነበረውም በተለይም በአሸማገኝነት የምንበለው በየትም የአፍሪካ ህብረት ከአፍሪካ ህብረት ይልቅ እና አሜሪካና የተባበሩት መንግስታትን አውሮፓን የመጠየቅ ነበር ሲያደረግ የነበረው ወደ መጨረሻው አካባቢ አለቅድ ሁኔታ የታለ ደራደር በአፍሪካ ህብረት ጥላስር የሚል ሀሳብ አመጣ ና ይህንን ፓተርን ያዩ አካላት ህወሀት ለሰላምና ድርድር ዝግጁ ነው ወይ የሚታመም ቡድን ነው ወይ በተለይም የደርግ ጊዜውንም እንደዚሁ እያነሱ ህወሀት ለንደን ላይ በነበረው ድርድር እዚህ ጦርነቱን እያጠቃ ደርግን ለመጣል እያሴረ በአንድ በኩል ደግሞ የድርድር ሀሳብን ያመጣ ነበር ና ለድርድርና ሰላም የሚታመም ቡድን አደለም የሚል ሀሳብ ያነሳሉ የእርሶ እይታ የህዋቱ የምትነግ ተፈጥሮው አንድ ተፈጥሮ ባህሪው ክህደት ነው ምን የታወቀ ነው ካህድ ነው ሲጀመር ጀምሮ ካህድ ነው አንዱ እንደው ባህሪው ዲፋይኒንግ ካራክተሩ መለያ መገለጫ ባህሪው የትነግ ክህደት ነው ክህደቱን አሁን አንተ ባልከው በ983 ላይ ብቻ የጀመረ ሳይሆን ከዛ በፊት 1966967 ምናምን አካባቢ ጀምሮ ነኢድዩ ሌላ ነግጋሀት ግንባር ገድል ሀርነት ትግራይ የሚባሉ ልድርድር ጠርቷቸው ሰው መድ አድሮ ምናምን እዛ ያሳርዳል አስገድሏቸው አሉ ክህደት እንትኑ ነው ዲፋይኒንግ ካራክተሩ መገለጫው ባህሪው ነው የዘጠ 83 አካባቢ በፊት ለንደንም ላይ ይደራደር ነበር እንደዚሁ ነበር ክህደት መለያ ባህሪው ቢሆንም እስካሁን ደግሞ የነበሩትን ወይም የጦርነት ከተጀመረ ጀምሮ የነበሩትን ፌዝ ስታይ ዋናው ነገር ድርድርን ውጤታማ የሚያደርገው ና የፓርቲዎቹን አቋም ወይም ሁኔታ የሚወስነው የሀይል ሚዛን ሁኔታ ነው ያለህበት የቆምክበት የይል ሚዛን ነው ባላንስ ኦፍ ፓወር ነው ጦርነቱን ሲጀመር የነበረው የትህነክ መከላከያ አቋም ወይም ደግሞ ሚዛን እንደገና ደግሞ ከመቀሌ ወጥተው ተንቤን በነበሩበት ጊዜ የነበራቸው የኃይል ሚዛን ደብረሴን አካባቢ በነበሩበት ወቅት የነበራቸው የኃይል ሚዛን አሁን መቀሌ ብቻ አካባቢ ላይ ደግሞ ትንሽ ቦታ ቀርታቸው ያላቸውን የኃይል ሚዛን ስታየው ሁሉም የተለያዩ ናቸው ጦርነቱን ሲጀምሩ እንግዲህ ሚሳይልም ሁሉ ነበራቸው ባርዳርም መጥተዋል ጎንደር ተኩሰዋል አስመራ ሁሉ እንትን አድርገዋል ወደ አዲስ አበባም እንተኩሳለን ነው ነበር ማለት ያን ያክል አቅም ነበራቸው እንደማለት ነው የነበራቸውም የጦር መሳሪያ ብዛትም ተተኳሽም የሰው ኃይልም እንደገና በአጠቃላይ ላይ ካለማቀፍ እንትኑም ጋራ የነበራቸው ዝግጁነት ጦርነቱ ሲጀመር ለድርድርም ለምንም ለምንም የሚሆን አልነበረም አያስቡትም ማለት ከዛ በኋላ እንደገና ተንቤን ብቻ እያሉ ደግሞ የነበረውን የምናስታውሰው ፋየር ምናምን ሁሉ ነበረ ጩኸት የነበረው እና አሜሪካ መንግስት ሚዲያዎቹም የዓለም አቀፍ ድርጅቶችም ያነበረ ጩኸቱ የነበረው ከዛ የኢትዮጵያ መከላከያ ሰራዊት ከወጣ በኋላ እና ደሴን ምናምን ከተቆጣጠሩ በኋላ አንተም ከሁላችንም እንደምናስታውሰው ከማንጋነው ነው የምንደራደረው እያሉ ነበር እነጻድቃ ደብረ ጽዮን የምንደራደረው ምናምን አልነበረም እያለ ነው ኦኬ ከዛ ትንሽ ቆየት ብሎ ደግሞ አሁን ቅድም እንዳልከው የኢሚዲት ሲስፋየር ወይም ደግሞ ባለፈው እንኳን ራሱ ልክ አሁን ወደ መቀሌ ከመደረሱ በፊት ሽሬ ከመያዙ በፊት እክሱም ከመያዙ በፊት ኮንዲሽኖች አስቀምጠው ነበር አንደኛ የዓለም አቀፍ ታዛቢዎች ሚናቸው ምን እንደሆነ ይለይልን ሁለተኛ ኢሚዲት ሲስፋየር ወይም ደግሞ ተኩስ ማቆም ስለመኖሩ ይገለጽልን እያሉ ነበረ ኦኬ አሁን እንግዲህ በነፍስ ውጪ ነፍስ ግቢ ላይ ነው አሁን ያሉት በነፍስ ውጪ በነፍስ ግቢ ስቴት ወይም ሁኔታ ላይ ባሉበት ሁኔታ ስለ ቅድመ ሁኔታ ስለ ምናምን ሊያስቡ አይችሉም ስለዚህ አሁን ያላቸው አማራጭ ያኔ እጃችሁን ስጡ ነበር አይደል አሁን ምናልባት ድርድሩ ሊሆን የሚችለው እጅ ስጡ ወይም አትስጡ ሊሆን ይችላል ማለት ነው እና ባህሪያቸውንም ልትገራ የምትችለው የአለም አቀፍ ሁኔታውንም ራስን ልታደርግ የምትችለው በሚኖርህ እጅ ላይ በሚኖረው የሀይል ብልጫ ነው ማለት ነው እና ይህን ሁሉ እንድሉ ያስቻላቸው ዋናው ነገር ከጀርባ ያለው ወይም ደግሞ ይህንን የሚያመጣልን ያላቸው የሀይል መጠን ነው ለማለት ነው እና ባላንስ ኦፍ ፓወሩ ነው ይሄን ሁሉ ለማለት ነው መልካም ሁለት የህግ ክርክሮች አሉ አንደኛው በሽብርተኝነት ከተፈረጀ ጉድንጋ ለንግግር መቀመጥ በራሱ ህግ ያደለም የሚል ክርክሮች ይነሳሉ በአንድ በኩል ደግሞ የፌዴራሉ መንግስት አገርን ለማዳን ህዝብን ሰላምና ፍቅታ ለመስጠት እንደህነት ሪስኮችን እንዲወስድ ከፍላጎቱም ደግሞ ከተነሳበት ውጤቱን ከሚጠበቀው ውጤት አንፃር ጎ ሊሆን ይችላል የሚሉ ክርክሮች አሉ ዋናው ጥያቄ ግን በእንደ አይነት ሂደት ላይ የፌዴራሉ መንግስት ምንድነው ጥንቃቄ ማድረግ ያለበት በተደጋጋሚ እንግዲህ የውጩም መንግስትን በለው ህብረቶች የሚጮሁት ቲፒልፍ ወደ አጣጣሚው ሲገባ ነው እየተሸነፈ ሲሄድ የመጮህ ነገር አለና በድርድር በንግግር ሀሳብ እሱን ለማዳን የመፍጨርጨር ነገር እንዳይኖር በውጮች በኩል የፌዴራል መንግስት ምን ጥንቃቄ ሊያደርግ ይችላል የሚለውም ብናል እንግዲያው እንዳልከው ሁልጊዜ የተነጋቅን በተዳከመ ቁጥር ጩኸቱ ይበዛ ይታወቀ ጩኸቱ ለምን በዛ እንግዲህ አለም አቀፍ ተቋማት ወይም ደግሞ አንዳንድ ሀገራት ኢትዮጵያን በሚመለከት ያላቸው አቋም እና ኢንተረስት በማን በኩል ወይ ሊጠበቅልኛል ብለው አሰስ የሚያደርጉት የሚገምቱት ነገር ይኖራል ማለት ነው እና እንግዲያውም እንደምናውቀው ትህነግ ጊዜም የሀገሪቱ ሉአላዊነት አሳልፎ በመስጠት ረገድ የታወቀ ነው ሶ የሀገሪቱን ጥቅምና ፍላጎት ሳይሆን የሌሎችን ጥቅምና ፍላጎት ወይም ደግሞ ጠባብ የሆነ ቡድን ኢንተረስት ለማሳካት የማትሸጠው ነገር እስከሌለ ድረስ እሱን ሊመርጡ ይችላሉ ማለት ነው እና ያንን ለማድረግ አንደኛ ያው እንግዲህ የኢትዮጵያ መንግስትም ይህንን ኮንሲደር አድርጎ የኢትዮጵያ ያለው የማያስደፍር የሀገሪቱን ብሔራዊ ጥቅም የማያስነካ አቋም መከተል መቻል አለበት ግን ያ እንዳለ ሆኖ ይሄንን እንደ እንትን ሁልጊዜ መጠንቀቅ መቻል አለበት ሶፋር እየተደረገ ነው ብዬም አስባለሁ የማምናለሁ ከሽብር ቡድን ጋር የሚደረግ ንግግርን በእርግጥ ኤኒ ቴሮሪስት ድርጊት ድርጊት የአሸባሪዎች ድርጊትን መሰረት አድርገህ መደራደር ባለም አቀፍ ደረጃ የሚደገፍ አይደለም ለምሳሌ ሆስቴጅ ሲይዙ ይሄ ሰው ሲያግቱ ወይም የሆነ ነገር ሲያደርጉ ይህን ካደረጋችሁልን እንድናደርጋለን ማለት ሽብርተኝነትን ማበረታታት ስለሚሆን ከሽብር ድርጅቶች ጋር መደራደር መነጋገር እና ያንን የሽብር ድርጊታቸውን የሚፈጽሙበትን ነገር እንደ እንደማበረታታት ስለሚወሰድ በአለም አቀፍ ደረጃ ይህ አይደገፍም ነገር ግን አሁን መረሳት የሌለበት ጦርነት ያወጀ ቡድን አለ እና ውጊያ እየተደረገ ነው አሁን በአንድ በኩል ይሄ ኢንሰርጀንት የሆነ ቡድን አለ ያመፀው ቡድን አለ ይሄ ያመፀው ቡድን ግን በሁለተኛ ደረጃ አሸባሪ ነው ተብሎ የተፈረጀ ነው አሁን ህጉን ስንወስድ በተለይ የሽብር ድርጊትን ለመከላከል የወጣውን ነው አዋጅና በአጠቃላይ የሌሎች ሀገሮችን ምንትን ሲደረግ ዋና አላማው ንግግር እንዳታደርግ የሚከለክልህ የሀሳብ ክፍል ወይም የሞራል ኤሌመንት አለው አንድ ነገር አለው እሱ ምንድነው የሽብር ድርጊትን እንዳታበረታታ አሸባሪዎችን እንዳትደግፍ ከነሱ ጋራ መረዳዳትና ሌላ የሽብር ድርጊት እንድፈጽሙ ሌላ ምቹ ሁኔታ ላለመፍጠር ነው ይሄ ተከለከሉ ስለዚህ ድርጊቱ ወይም ደግሞ የኢትዮጵያ መንግስት የሚልካቸው ሰዎች ወይም ደግሞ የኢትዮጵያ መንግስት አላማ ሽብርን ለማስፋፋት እነሱን ለመደገፍ ህይወታቸውን እንድራዘም ለማድረግ የሽብር ድርጊት እንዲቀጥሉ ለማድረግ ከሆነ መነሻውም ሀሳቡም ስተት ነው የሚሆነው ማለት ነው ነገር ግን የሽብር ድርጊታቸውን እንዳቆሙ ጦርነቱ እንድቆም ይሄ ሴትል እንድደረግ ከሆነ ቲንክ ሞራሊ ስተት የሆነ ነገር አለ ብዬ አላስብም ማለት ዋናው ነገር የሜንታል ኤለመንት ኢንቴንሽንህ ነው ማለት ነው የሽብር ድርጊቱ እንድቆም ይሄ ሴትልድ እንድደረግ ጦርነቱ እንድቆም ይሄን የሚፈጽሙት የሽብር ድርጊት የፈጸሙት ጦርነት ያወጁት ወደዚህ እንድንገባ ያደረጉን ባድ ጋይስ እነዚህ መጥፎ ሰዎች የሚቀጡበትን ሁኔታ ዋጋቸውን የሚያገኙበትን ሁኔታ ወይም የሚቆነጠጡበት ርምት የሚወሰድበትን ሁኔታ ለማመቻቸት እስከሆነ ድረስ አይን ጊዜ ሪዝናቲን ነው ማስበው ዝሮ ዝሮ ይህንን አሰስ አድርጎ ለህዝብ ተወካዮች ምክር ቤት የሚያቀርበው ያስፈጻሚው አካል ነው አሸባሪ የሚባልልኝ ያለው ሱ ነው ከሽብር እንድነሳም ፕሮፖዝ ሊያደርግ የሚችለው እሱ ነው ካሁን በኋላ የሽብር ድርጊት የመፈጸም አቅም የለውም ብሎ ፕሮፖዝ ካደረገና የህዝብ ተወካዮች ምክር ቤት ካመነበት ሊነሳም ሁሉ ይችላል ማለት ነውእና ዋናው ነገር ተገናኛል አልተገናኘ ከሚለው ማቴሪያል ከሆነችው ነገር ሳይሆን ዋናው ያለው ሀሳቡ ነው እና መገናኘቱ ብቻውን ስተት ነው እንት ነው የሚያስብል አይመስለኝም